እንዴት ናችሁ ውዴ ቻናሌ ቤተሰቦች? በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይሄንን የመሰለ ቆንጆ ፓስታ ፉርኖ እንዴት አድርገን መስራት እንደምንችል እናያለን። በመጀመሪያ ግን ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ቪዲዮዬን ላይክ፣ ሼር በማድረግ እንድትከታተሉኝ በአክብሮት ጋብዛለሁ። እንግዲህ ፓስታ ፉርኖ ለመስራት የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁ። እዚህ ጋር የተፈጨ ስጋ አዘጋጅቻለሁ፣ የተፈጨ ካሮት፣ ቀይ ሽንኩርት፣ እዚህ ጋር የተፈጨ ቲማቲም፣ እንቁላል፣ ቺዝ፣ እዚህ ጋር ደግሞ የቆርቆሮውን ቲማቲም፣ ነጭ ሽንኩርት፣ ዋናው ነገር ደግሞ ፓስታ። አሁን ወደ አሰራሩ እንሂድ። ስጋውን ከሽንኩርቱ ጋር አብረን እናበስለዋለን። ይሄው ስጋችን እየበሰለ ነው። አሁን ካሮታችንን እንጨምራለን። አሁን የፈጨነውን ቲማቲም እንጨምራለን። የቆርቆሮ ቲማቲማችንንም እንጨምራለን። ቀላ ያደርግልናል። ትንሽ አነሰ መሰለኝ፣ ጨምርበታለሁ።
ፓስታችሁን ስቀቅሉ ይሄ እንደዚህ ሙትት ነገር እንዲል አታድርጉት። የሆነ ይሄ ጠንከር ያዝ ነገር እንዲያደርግ እንደዛ ያክል አድርጋችሁ ቀቅሉት። ነጭ ሽንኩርታችንን እንጨምራለን። ጨው እንጨምራለን። ይሄው አሁን ስልሳችን ደርሷል። አሁን ፓስታችንን እናደባልቃለን። እንቁላላችንን እንመታለን። እንቁላላችንን ከጨመርን በኋላ በደንብ አድርገን እናደባልቀዋለን። አሁን ያደባለቅነውን ፓስታ ወደ ፓትራችን እንጨምራለን። አሁን እንዲያርገን ካስተካከልን በኋላ ቺዛችንን ከላይ እንጨምራለን። አሁን እንደዚህ አድርገን ካዘጋጀን በኋላ በፎይል ወረቀት ከላይ አድርገን እንከድንና ኦቨን ውስጥ ከ40 እስከ 45 ደቂቃ እናበስለዋለን ማለት ነው። ይሄው ከ45 ደቂቃ በኋላ በስሎ አውጥቼዋለሁ። እንደምታዩት ነው፣ በጣም ነው የሚያምረው። ቀምሰን ደግሞ እስቲ እንሞክረዋለን።
ተያይዞልናል ቆንጆ ሆኖ። እስቲ እንቅመሰው። ዋው የምር በጣም ነው የሚጣፍጠው። በጣም እንግዲህ ያሳያችሁን የፓስታ ፉርኖ አሰራር እንደወደዳችሁ ተስፋ አደርጋለሁ። ሰብስክራይብ አድርጉ፣ ሼር፣ ላይክ አድርጉ። አዳዲስ እንደዚህ አይነት ቆንጆ የሆኑ ቪዲዮዎችን እየለቀቅኩኝ አሪፍ ነገር አሳያችኋለሁ ብዬ አስባለሁ። አመሰግናለሁ። ወዳችኋለሁ።